አበባዬ ሆይ ባልንጀሮቼ እነሱ ተሻግሯሉ ዙር ሲል ማለት ነው ነው እንዴ ያለ እኔ እዛ ነፍስ አውጪ ነፍስ እሱ ይችላል ዋና ምን ይችላል እሱ ራሱ የለኝም ማጥር ከደጅ አድራነ ወረረኝ እንደምጣ እንዴት ነው ደም በደም የሆንክበት እንትን አይደነገጠበት ነበር ሰለሞን ጋለ ዋና ደረሰን ዋና ደረሰን እረኛዬ ስትመለመል ከብዶኛል ከስራዬ ጋር ይሆንም ብላል አልከም አንደኛ እረኛዬ ድራማ ከሰባት አመት በላይ ነው የቆየው አዎ እና ይሄን ያህል ጊዜ ሲቆይ ከራሱ ከጋራጁ ጋር ኢፌክት አላመጣብህም ወረምዛው ዘንጦ ጀመርካት መኪና አልጨረሳት ጨረ አሉጣም ብዬ ማለት ነው ቀርቼ ወላሽ ተብዬ ጭራሽ አባቴን እየሰደ አባቱ አይደለም ከመንገድ ላይ ዘነ ነው የመጣው እስከመባል ድረስ ማለት ነው ያስለው እርቦኛል ዋካ እኔም እርቦኛል ዋካ ምን ይሻላል እንጃ ግራ ገባኝ አንድ ብር አለችኝ ብሎ እነሱ ይገርማል ያማል አንድ ብር አለችኝ ብሎ ማለት ነው አውጣ ማለት ነው እና ባንድ ብር ታዲያ ምን ልበላ መሰል ምን ይታወቃል ስለ ዞር ስነት ጎተራ ኮንዶሚኒየም ታይቶ እኮ አይታወቅም እኮ ቆሎ ነጋዴ አንድ ፎቶ ላሳየ እነሱን በልጅነት ነው ያጣሁ አንተ ግን ጠንካራ ሆነ እነዚህን ፋሚሊዎች አተ በጣም ራስን አስጠርተ የራስን ቤተሰብ መስርተሃል የሰንጋታላን ህዝብ እስኪ እዚህ ላይ እንደው ክሬዲት ስለሚሰጠው ነው እንዴት ነበር እና ታያቶቻችሁ ምናም ሞቶ የህብረተሰቡ አቀባበል እንዴት ነው ዘመን ሉቃስ ዘመን ያፈት ዘመን የጤና ዘመን የሰላም ዘመን የደስታ ዘመን